ሰላም ጤና ይስጥልን። ዛሬ ጥር 6 2014 ዓ.ም ምረት የኢትዮጵያ ነገ ዕለታዊ አጭር ዜናዎችን ይዘናችሁ መጥተናል። አብራችሁን ቆዩ። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይ ሊያደርገው የነበረው ስብሰባ ተራዘመ። ቅዱስ ሲኖዶስ ጥር 6 በመስቀል አደባባይ ጉዳይ ሊያደርገው የነበረው ስብሰባ ብጹዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ባጋጠማቸው የጤና እክል ምክንያት ስብሰባው ላልተወሰነ ጊዜ መተላለፉ ተገለጸ። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይ ከክብርት ከንቲባ አዳነች አቤቤ ሊነጋገርበት ለዛሬ ጥር 6 ቀጠሮ መያዙን የሚታወስ ሲሆን ቅዱስነታቸው ባጋጠማቸው የጤና ችግር ምክንያት ሆስፒታል ስለገቡ ቅዱስነታቸው በመንበራቸው ላይ በሌሉበት ሁኔታ ጉባኤው ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን የቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ገልጿል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከአፍሪካ ሕብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጉን ኦባሳንጆ ጋር ተነጋግረዋል። ጠቅላይ ሚኒስትሩ ትሩዶ ልዩ መልእክተኛው በሰሜን የኢትዮጵያ እየተካሄደ ያለውን ግጭት እንዲያበቃ እና በሁሉም አካላት መካከል ውይይት እንዲፈጠር ለማበረታታት የሚያደርጉትን ጥረት በደስታ ተቀብለዋል። ለግጭቱ ሰላማዊ መፍትሄ ለማምጣት በአፍሪካ መሪነት ለሚደረገው የሽምግልና ጥረቶች ያላቸውን ጽኑ ድጋፍ እና ካናዳ በዚህ ረገድ የአፍሪካ ህብረት ስራ ለመደገፍ ያላትን ዝግጁነት አረጋግጠዋል። ጠቅላይ ሚኒስትሩ በግጭቱ ለተጎዱ ወገኖች ያለምንም እንቅፋት ሰብአዊ እርዳታ በማድረስ ሂደት ላይ ያሉ ተግዳሮቶች እንዳሳሰባቸው ገልጸዋል። ሰላማዊ ዜጎችን መጠበቅ፣ ህይወት ማዳንና የሰብአዊ መብት መከበር ማረጋገጥ እንደሚገባ አሳስበዋል። በአቶ እስክንድር ነጋ የሚመራው ባልደራስ የአመራሮች ቡድን ዛሬ ወደ አፋር ክልል ገብተዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ ባለፈው ውሳኔ መሰረት በቅርቡ ከስር የተፈቱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በአፋርና በአማራ ክልል የሚያደርጉትን ጉዞ ዛሬ ጥር 6 2014 ዓ.ም ጀመሩ። ቡድኑ በአፋር ዛሬ ውሎ ከሰመራ 10 ኪሎ ሜትር ርቀት ላይ የሚገኘው ዱቢቲ ሪፈራል ሆስፒታል በማቅናት በግንባር የተጎዱ የጦር አባላትን ጠይቋል። ባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋ የጦር አባላት በግንባር ለከፈቱት የህይወት እና የአካል መስዋዕትነት የተሰማቸውን ታላቅ ክብር በራሳቸውና በድርጅቱ ስም ገልጸው እውቅናም እንደሚሰጡ ተናግረዋል። በአፋር ዱቢቲ ሪፈራል ሆስፒታል በጦርነቱ ሳቢያ የተጎዱ የመከላከያ ሰራዊት አባላት፣ የአፋር ልዩ ኃይል፣ የአፋር ህዝባዊ ሰራዊትና ሚሊሻ እንዲሁም ቁስለኛ የህወሃት ሰራዊት አባላት እንደሚገኙ ገልጸዋል። አመራሮቹ ከሆስፒታል መልስ በክልሉ መስተዳድር ጥያቄ መሰረት በአፋር ዱፍቲ በአሸዋ ወንዝ ያለውን የስንዴ ምርት መጎብኘታቸውን ፓርቲው አሳውቋል። የባልደራስ የእውነተኛ ዲሞክራሲ ፓርቲ አመራሮች በአፋር ጉብኝታቸው ሲያጠናቅቁ ወደ አማራ ክልል እንደሚመለሱ ይጠበቃል። ኢራን አንዳንድ ምዕራባውያን ሀገራት በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት እንደምትቃወም አስታወቀች። ኢራን አንዳንድ የምዕራባውያን ሀገራት በሰብአዊ መብት ስም ኢትዮጵያን ጨምሮ በሌሎች ሀገራት የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት በጽኑ እንደምትቃወም በኢትዮጵያ የኢራን አምባሳደር ሰመድ አሊ ላኪዜዴ ገለጹ። አምባሳደሩ ሰብአዊ እሴቶች ለሁላችንም ዋጋ ያላቸው ሀብቶች በመሆናቸው የምዕራባውያን ጣልቃ የመግባት ፍላጎት ለማሟላት ለእጅ አዙር ቅኝ ግዛት ማስፈጸሚያ ሲባል መሸርሸር የለባቸውም ብለዋል። በዚህም አንዳንድ ምዕራባውያን ሀገራት ሰብአዊ መብት የሚሉትን ተረግ በማንሳት በኢትዮጵያ ላይ የሚያደርጉትን ጫና ህገወጥና ተቀባይነት የሌለው መሆኑን ጠቅሰው ኢራን ይህንን ድርጊት እንደምትቃወም ተናግራለች። አገሪቱ ጠንካራ፣ ነጻና ሉዓላዊት የተከበረች ኢትዮጵያን ማሳየት ስለማይፈልጉ ሰብአዊ ጥሰቶችን በመጥቀስ በኢትዮጵያ ላይ ጫና እያደረጉ ነው ብለዋል። ኢትዮጵያ ከአፍሪካ ሀገራት በቀኝ አገዛዝ ስር ያልወደቀች ብቸኛ ሀገር መሆኗን ያስታወሱት አምባሳደሩ የኢትዮጵያ ነጻነት በመላው ዓለም የጸረ ቀኝ አገዛዝን ንቅናቄ በማነሳሳት ይታወቃል ብለዋል። የምዕራባውያን ሀገራት ላለፉት 42 ዓመታት በኢራን ላይ ሁሉንም አይነት ጫና ሲያደርጉ መቆየታቸው ገልጸው ከዚህ አኳያ ሰብአዊ መብት በማለት በኢትዮጵያ ላይ እያደረጉት ያለው ጣልቃ ገብነት ኢራን ትገነዘባለች ሲሉም አክለዋል። የምዕራባውያን ጣልቃ ገብነት ሊቢያ፣ ሶሪያ፣ የመን፣ አፍጋኒስታን፣ ሌሎች መሰል ሀገራትን ለከፋ ቀውስ ማዳረጉን ገልጸዋል። ኢትዮጵያ የምዕራባውያን ጫና ጣልቃ ገብነት በመቃወም የምታደርገው ትግል በርካታ አፍሪካውያን የእጅ አዙር ቀኝ አገዛዝን እንዲታገሉ እንደሚያነሳሳ አብራርተዋል ብለዋል። የአዲስ አበባ ከተማ አስተዳደር በሶማሌ ክልል በድርቅ ለተጎዱ አካባቢዎች የ100 ሚሊዮን ብር የአይነት ድጋፍ አደረገ።
በአዲስ አበባ ከተማ ከንቲባ ዳነች አቤቤ የተመረው ከፍተኛ የከተማ አስተዳደር የሥራ ኃላፊዎች ሉክ ዛሬ ጅጅጋ ገብቷል። ከንቲባ ዳነችና ሉክ ጅጅጋ ሲደርስ የሶማሌ ክልል ርዕሰ መስተዳደር ሙስጠፊ መሐመድና ሌሎች የክልሉ ከፍተኛ ሥራ ኃላፊዎች አቀባበል አድርገውላቸዋል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ድጋፉን ለክልሉ ፕሬዝዳንት አቶ ሙስጠፊ መሐመድ ዑመር ማስረከባቸው ከከንቲባ ጽህፈት ቤት ያገኘነው መረጃ ያመለክታል። ከንቲባ አዳነች አቤቤ በዚህ ወቅት ባደረጉት ንግግር ህመማችሁ ህመማችን ነው፣ ችግራችሁ ችግራችን ነው፣ እናንተ ላይ የደረሰው ጉዳት ሁላችንም ላይ እንደደረሰ ይሰማናል ብለዋል። ይህንን በስሜት ብቻ ሳይሆን በአካል መተን አብሮነታችንና አብራችሁ መሆናችን ማሳየት ይኖርብናል ብለዋል። ሀገራችን አሁን የገጠማት ችግሮች መሻገር የቻለችውን አብረን በመቆማችን ነው ያሉት ከንቲባዋ፣ አሁንም አብረን ከመሆን የገጠመን ችግር እጅግ ቀላል ነው ብለዋል። እናልፈዋለን፣ ይህንም የማድረግ ጉልበትም አቅምም እሴትም ልምድም አለን በማለት ተናግረዋል። የተደረገው ድጋፍ የመጀመሪያ መሆኑን ገልጸው በዚህኛው ዙር ለምግብ ቁሳቁሶች ቅድሚያ የሰጠው ቅድሚያ ለሰው መስጠት ስለሚያስፈልግም ነው ብለዋል። የኢትዮጵያ ነገ ዕለታዊ አጫጭር ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልን።